ያለሁት ነፍሷን የማራትና ከአዲስ እናት ጋር በትዳር በኖርንባቸው ዓመታት ትዳራችን ፍቅር የበዛበትና የተደላደለ ነበር። እኔ ግን በትዳሬ ላይ አመነዝር ነበር። በተለይ ለቡና ንግድ ወደ ወላይታ ስመላለስ በነበረበት ወቅት ከአንዲት ሴት ጋር በተደጋጋሚ ተኛ። ይህችም ሴት መጸነሷን ነገረች። እዚያ ጊዜ ባለቤቴ አዲስን ነፍሰ ጡር ነበረች። ሁለት ልጆች ተወለዱ። ሁለቱ የልጆች እናትም አለፉ። እባክዎ አባ፣ በምድር የጨቀየች ነፍሴን በሰማይ ቤት ትነጻ ዘንድ አንድ ውለታ ይዋሉልኝ። ወንድምህ እሱ ነው። ያፈራሁትን ሀብትና ንብረት ሁሉ የእናንተ ነው። እናንተም ቃየልና አቤልን ላትሆኑ ቃል ግቡልኝ። ልጆቼ ከንብረት ሌላ 2.4 ሚሊዮን ብር ከሁለት ከተለያዩ ባንኮች አኖሬላችኋለሁ። ከታክሲዋ ገቢ በተጨማሪ ለቀለብ የምትሆን ብር ከአባ ጋር አስቀምጬላችኋለሁ። ከዚህ ሰነድ ላይ ሁለታችሁ ተስማምታችሁ ፊርማችሁን ስታሰፍሩ ውርሱን መከፋፈል ትችላላችሁ። አባ፣ ሁሉም አደራ የእርስዎ ነው። ይህንን ቃሌን ያላከበረ ከኑዛዜ ውጪ ይሁን። ማን ሀብተ ሚካኤል? አቤትና። እንግዲህ ያባታችሁ ቃል ይፈጸም ዘንድ ሁለታችሁም አንተ ትብስ በመባባል በፍቅር በሰላም በመተባበር መኖር አለባችሁ። አንተም ከወላይታ ቃህን አጓጉዛ አምጥተህ ኑሯችሁን በጋራ አድርጉ። እኔ አንተ ብሎ ቤቱ ለምን ከፈል? ኦዘ ዘማታ
ምቹ አድርጋችሁታል። አቢ እርሶ መጣሉ ሲሎ ጊዜ እኮ ጥሩ ስጋ ጋስቶ ማን ነው ጋስታን ነው ጠባቅ ነው እንብሉት። የተባረከ ይሁን። አሁን በቅርብ ሰዓት ነው ይበላል። ትንሽ እንኳን አጣምሱትም ባይሆን ወንድምህን አጉርሰው። አልጉርስም። እንዳታጉርሴ እንግዳው አንተ አጉርሰው። እኔ ማጉረስም መጉረስም አልወድም። ይልቅ እዚህ የውርሱን ጉዳይ ምን አለበት ቶሎ ቢጨርሱልን። ያባታችሁ ቃል እንዲፈጸም መንፈቅ ያህል በፍቅር ስትኖሩ ማየት ያስፈልጋል። በፍቅር? ከዚህ በላይ በፍቅር ምን? አጉርሴ እልት አጉርሴ ለኔ እሺ። ያው ምንድነው ፍቅር ከዚህ በላይ አባ? ምንድነው ልጆች ስሜታዊ አትሁኑ ነው። ያባታችሁን ቃል መፈጸም ግዴታዬ ነው። ይልቅ እኔ በሉ ልሂድ። አቢ ትንሽ ሳይባሉት እንኳን ትንሽ ሳያቀምሱት ባህር ድራስ ሽልሻኞች ቃል ደረሰ። እኔ ባክ መቀበልና ላይታይ በደንብ ተመልከቹ። እንዴት ሀፊ ታቀዋለ እንዴ? ሚስትና ልጅ አለ ነበረው። እድሜ ላንቺ ባንቺ ምክንያት እህቴ ሞቀት ዳር ተበትኗል። ወንድሜ ስታገናኙ በጣም ደስ አልኩት። አስመሰግናለሁ። ታጆላ ብቻ አይደለሁት ኦገናል እንዳይ እንቁላል ምንከባከቡ ወንድሟል እንቁላል አዲስ ይሄው መንጃ ፈቃድ ካሁን በኋላ እየሰራ የለት ገቢውን ትሰጠኛለህ። ታክሲሽን ሰጭኛለሽ ብዬ ለደቂቃ አስቤው አላውቅም። ለምን? ያው እዛ ሰፈር ውስጥ እሱም እንደ አባቱ ቋጣ ነው ምናምን እያሉ ላስላስ ስለሚያደርጉ ዝቁ። ከልጅነት ጀምሮ ስለኛ ቤተሰብ ማንም ሰው ጥሩ እንደማያወራ አውቃለሁ። አሁን ስራህን ቀጥል። ምን ልታዝ? አባቴ ጋር ውሰደኝ። አባቴ ጋር? ችግር በሎች ሙሉ አንቺ ምሪ ያለ ምነቱ ሁሉ የበላይትና የሞት መንሻ ነሽ። ምን አደረኩ? መኖርን ሀብሬ ስትጀምሪ እናት ሽወቱ አሰጠሽ ለዘላለም አለፈች። በመወለድሽ ምክንያት እሱ የኔ ትንበ አክስትሽ አንቺን ለማኖር ቤቷ ብታስጠቃሽ የበላሽበትን ወጪ ሰባሪ ሆነች። ምን አደረኩ? ቀጣፊ የአክስትሽ ባላቦኝተኝ ያስፈልግ ለአክስትሽ ነገር ትዳራችን አልበጀሽ እድልሽ እጣ ፋንታሽ ሁሉ ጥፋል። ሴተኛ ዳሪ ሆነሽ ፓንሽን የምታወልቂለትን ሰው ማንነት ሳታውቂ ዘሙች። በቃ የማውቀው ነገር የለም። አይ በቃ አለማዊ ህይወት አይደል ኑሮሽ? ይህ አይደለም ልውና ዳርሽ? በስመ አብ ወልድ ወመንፈስ ቅዱስ። አይዞሽ ልጅ አይዞሽ። ሌሊት ለማህሌት ስወጣ መንገድ ራስሽን ስተሽ አግኝቼሽ ነው ያመጣሁሽ። ይሄ እኔ ቤት ነው።
ለምንድን ነው የምታለቅሽው? ማን ነው ደብድቦሽ የሄደው? ነገሪ። ወንድም ማለት ካንድ ይዘርፍሬ መገኘት ማለት አይደለም። አብሮ ማደግ መላመድ ማለት ነው። በብቸኝነት እንዳሳደከኝ ረሳው። አንተን እንኳን በአግባቡ አላውቅም። የማውቀው ልቤው ዘርተህ የበቀለውን ብቸኝነቴን፣ የማውቀው ሰው መጥላቴን እና የእርካታ ውጤት የሆነው ልጅን እንድቀርበው እንድወደው ፈለግ? አላደርገው። እውነቱ ልንገርህ፣ የማስበው በነፍሴ የማልኩትን ቃል ሳይሆን ይህንን ግግማ ባላገር ከቤት ማስወጣት ቃየልን ሆኝ አልወደው፣ ያስጠላኛል። እቺን ታህል ፍቅር የለኝ። ይኸው ጨፍሮ እንደቀበረ ማበነገረ። የራስሽን ወሬ መልሼ ለራስሽው ነግሪሻል። ሁሉም የዘራውን የሚያጭድበት ቀን ሩቅ አይደለም። እስከዛው ግን አፌን እንዳትነካ። ጎረቤት አካባቢ ሰው ምን ይላል? አይገባም። ማግሌ ቤት ነው። ዝም በል። አይገባም። ዞር በልልኝ። ነግሬሃለሁ። ዞር በል። አይገባም። እንዳትነካኝ። ዞር በልልኝ። ምን አፈቀኝ ስጠብቀው? እነዚህ ጥሙራ እስኪ ዞር ሳክሎት ይመጣዋል። ቡና ኦንላይን ማግበው ይታል። ከኛ ጋር ሲንጣጣው ጮጋራ ምላ ሰበሩ ግጥ ማርጎ በልቶ ነው። ከዚያ ጋር ሲጣጡ ግን ሰው ጮጋራ ነው የምትጡ። ባለጌ አትሻል። ኑሯችን በመፈቃቀድና በመከባበር የተመሰረተ ቢሆን ጥሩ አይመስልም? ሁለተኛው እንዳዜ እንድጣጣው አልባቅ። በናት ፍቀድልኝ። አልባቅድም። ሰው በናት በናት አልባቅድም። አልኮት አልባቅድም። ሰው ባቅ ግባ ይህ በለ ውስጥ። አንተ ልቤ ላይ ቆመ እኮ ነው፣ አልወጣ ያለኝ። ትባኩል መቼን አካውቶ ወንድሜ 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 አትበለኝ። የታባክ አቃለሁ። ወፍ ዘራሽ ወፍ ዘራሽ። አዎ ወፍ ዘራሽ። ጮቀ ተሸው አገኝታ አሳኬተ ወንድሜ አትበለኝ፣ ወንድሜ አትበለኝ። ወንድምናቴ ቀዳሚ ራሱ ባዜዳታ ይለባለባል። አሽ እንዳስቶን እንዳስቶን ወይኔ ሾ ወይኔ እንዳስቶን ወይኔ ተቃጠልኩ። አላርፍ አላጅ ሙላስ ማኖ በዳጣ ዋጋዋን አገኛቸው። አጠፋለሁ፣ እገላለሁ። ወይ ወይ አንተ ነህ ለዚህ እንድበቃ ያደረከኝ። አዎ በተከልከው አባትህ። ወይ ምን ነው ልጄ፣ ካልጠፋ ስራ ምን ነው ባይበላስ? ምን ነው አፈር ቢበላስ? አማራጭ አልነበረኝ። ብዙ ነገሮች ሞክሬ ነበር። ዛሬ የቤት ሰራተኛ እንኳን ለመሆን ሰው ያስፈልጋል።
እኔ ደግሞ ከራሴ ውጪ ማንም የሌለኝ ብቸኛ ሰው ነኝ። በሴትነቴ ደግሞ ልሰራ የምችለው ይህን ስራ ብቻ ነበር። ፈጣሪን እያስከፉ እስትንፋዘን ከማዝለቅ አለመኖሩ ይሻላል። ኑሮ ትግል፣ ሞት ግልግል አይደለም የሚባለው። ብዙ ጊዜ ሞቴን ተመኝቻለሁ። ራሴን ማጠፋ ግን ሞኝ ሴት አይደለሁ። ለምንድን ነው የምኖረው? የመፈጠሬስ ምክንያት ምንድን ነው? እጣ ፋንታዬስ ብዬ ብዙ ጊዜ ራሴን ጠይቄያለሁ። መልስ ግን አላገኘሁም። በዚች ምድር በእኛ ፈቃድ የሚሆን አንዳች ነገር ያለ ይመስልሻል? የለም አባ። ውስጤ ይችን ጣም አልባ አለም ትተሽ ወደ አንዱ ገዳም መነሽ ኑሪ ኑሪ ይለኛል። አይ ልጅ፣ ገዳም እንደዚህ ድንገት ተነስቶ የሚሄዱበት ስፍራ አይደለም። ስርዓት አምልኮ የሚጠይቀውን ቀኖና መፈጸም ይገባል። እና ተመልሼ ለዛ ቆሻሻ አለም ልገባ? አትመለሽም። ሁኔታዎች እስከሚስተካከሉ እዚሁ ከኔ ጋር ትኖሪያለሽ። እዚህ መኖሬ ከአለማዊ ህይወት እንድርቅ አያደርገኝም። አየሽ ልጄ፣ ብዙ ግዱፎች ባሉበት ንጹህ ሆኖ መገኘት የተመረጥሽ እንድትሆኝ ያደርግሻል። ንጹህነት ሰላም ነው። ንጹህነት ፍቅር ነው። ንጹህነት ሰውን እንደ ራስ አድርጎ መመልከት ነው። እርሶን ባይጥልልኝ ምን ሆን ነበር? እግዚአብሔር ውለታዎትን ይክፈሎት አባ። እኔ ምንም አላደረግኩም። ሁሉን ያደረገ ፈጣሪ እሱ ምክንያት አለው። ለቆኛል። ገና ነው አኑ ስካሩ ልቁቅ አረጋ። ለቆኛል። ገና ነው ስካሩ ልቁቅ አረጋ። አዘውላ ከመገባዋላ ኡሃ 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 እንዳሰል እንዳሰል። ለመጠመቅ ነው የመጣኸው ወይ? ለመጠመቅ እረስኪ በቃኝ። በሰይጣን በኩል ለሌሊት ሲጠመቅ ነው ያደርኩት። አበስኩ ገባኩ። ምንድን ነው የምታወራው አባ? እኔ ከዚህ ልጅ ጋር መኖር አልፈልግም። ከማ? ከወንድምህ ጋር? የሰይጣን ጆሮ ይደፈን። እሱ ወንድሜ አይደለም። ወንድሜ አይደለም። ወንድሙን የሚጠላ ገዳይ ነው ይላል አባ። እኔ አሁን ለስብከት አይደለም የመጣሁት። ከዚህ ልጅ ጋር መኖር አልችልም አልፈልግምም። ስለዚህ ድርሻውን ሰጥተው እንዲሸኙትና እንዲያለያዩን ነው የመጣሁት። ይህንን ነው የሰይጣን ጆሮ አይስማው ማለት? ይህንን ሰይጣንም መላእክትም እርሶም እንዲሰሙኝ ይፈልጋሉ። አደራ የተቀበልኩት ይህ እንዲሆን አይደለም። አባትህ በምድር የሰጡኝን በሰማይ ይቀበሉኛል። እኔ በምድር ልቀበሉት፣ በምድር ሰጦታለሁ። አበስኩ ገበርኩ። ለማንኛውም ለሰንበት መጥቼ ሁሉንም አበጃጀዋለሁ። በል ሰላም ያውልህ። ዛን አርበረተሽ ልመደው። እኔም ከሰይጣን ጋር ነው የምኖረው። እኔ ደግሞ ግራ እንዲገባው ነው የምፈልገው። ወንድሜ ይኸው ለአንተ ብለው ፎቶ ጥሩ አድርጎ አመጣሁት። ጉርባ ስታሁን አልታወቅም። እሺ ግርታ አድርጎ አንተ እኮ ለኔ ሲስቴ እንቁላሌ ቶጊን ታረኮ ቶጊን። እሺ ተናሳው ውጣ። ለምን ሰይጣኔን አታምጣው? ዛር አለብኝ፣ ሰይጣን አለብኝ። ውጣ። ሰይጣን ዛር
ሰይጣን ደግሞ እጁን ስቶፕ። ወይኔ አዲስ ለካ ሰይጣን ነው ክፉ ማናግረው። እኔ ግን ብልልበል ለዚህ ጉትጉት ትልበል ወንድሜ እንቁላሪ ፈጣሪ ከዚህ እንጀራቱ ተምን ሰጠኝ። አሁን አንዱ ለታ እንድትወይልኝ ፈልጋለሁ። ምንድነው? እሺ እሷ ደግሞ እህት መሆኗ ነው? እቴቴ አይደለም አይደለም እህታችሁ አይደለችም። ገነ መወለድ ቋንቋ ነው ያው እህታችሁ ባሏት። እሺ ይቅርታ አልገባኝም። እታርጋው ሳር ነው ሚሉ አልጋባ አብይ አስቀብለ ሀገር ትባላለች። የነፍስ ልጄ ነች። ሴት ልጅ ብላሃተኛ ስለሆነች ያው ክፍተታችሁን እንድትሞላ ነው ያመጣኋት። ክፍተት አለ አልጋባ ማለቴ የቤቱን ማጀት እንደወግ እንደወግ እንድታደርገው ቤቱን እንድታስተካክለው ብዬ ያስቤ ነው። ልክ ነው አብዬ። አማራስ ታርቶ ምን አለ? ለሰው መዳሚቱ ሰው ነው አለ። መርዙም ነው። ያው እሷ ወጣት ስለሆነች እንዲሆን የምትፈልጉትን ምን አለ ተመካከሩ። ደሞ የምታርፍበትንም ክፍል ስጧት። ቤታችሁ ሙዚየም ይመስላል። ወዳጁ ያ ነው ያጭ አይበል መጥቶ ምን ነው ችግር አለን? እሷ አንጠፍ እንታለ እስልተኛ ተማ ተነጋ አረለ አብራሉ። አይ አንተ እዛው እንድምጋተኛ እንደሱ ነው። እሺ አለ እንዴ? ሰይጣን ተነስተው
አንዳንዴ ከቤትስ ምንድን ነው? ሰይጣኑ ዘረረው። ይቅርታ፣ የሆነ ቦታ አቅሻለሁ ልበል? አይ አይመስለኝም። ፋሚሊያቸው ነሽ እንዴ? አይደለም። ኦኬ። ፒተር እባላለሁ። ሀጊ አለሽ እንዴ? ሀጊ ተዘብዝፈ ታይኛለ እንዴ? ሂድና መኪናውን አስጠጋ እንጂ። እና ቄሱ ናቸው አቺ እንኳን ከቻ አረጓት። ምን ታገጣለ? አይ ካምፓስ ይያለው ሽሮማንስ የሚባል መጽሐፍ አንብቤ ትንሽም ቢሆን የሰውን ውስጥ የማንበብ መገንጠያዊ ሚስጥር እንዲገለጽልኝ አድርጎልኝ ነበር። እና አሁን ታቃለው የጀመ ዳፍ ስከልመው መጽሐፉ ከላይፍ መስመሬ ጋር መመሳሰሉ ገርሞኝ እኮ ነው የሚያስቀኝ። ዩኒቨርሲቲ ተምራል እንዴ? አዎ። ምን አንቺ እኮ ያው ከሰፈር ሰው ጋር ብዙም ስለማትቀራረቢ ከንፎሩ ቀሻለ። ኮኮብን ተንተርሽ የጣፈንታ ነው። የግራ እጅ መዳፍን ከልሜው የሰውን ውስጥ የማንበብ ትልቅ ብቃት አለኝ። አዲስ ተንባዩ እስኪ እኔን ወደፊት ጣ ተንብይልኝ። አዲሴ ለዛሬ ብራብሽ፣ ሌላ ጊዜ እነግርሻለሁ። እሺ ነገረኝ። ከፊት ለፊት አንድ የተጋረጠ ዴንጀር አለ። ይህን የተጋረጠብህን ነገር መቋቋም ካልቻል ላይፌ የተቦካከመ ነው የሚሆነው። ውይ በቀጥታ ለምን አትነግረኝ? በብቸኝነት ሰንሰለት ውስጥ ታጥራለህ። ከፊት ለፊት አንድ የኔ የምትለው ትልቅ መላ እንዳለ ያሳየኛል። ሀብት ሊሆን ይችላል፣ ግን ይህን የምትጓጓለትን ትልቅ መላ እጅ ውስጥ እንዳይገባ ትልቅ ነገር እንቅፋት ሆኖብሃል። ወከለቲስ አዲሴ፣ ሌሎች ፕሮብሌሞችም አሉ። ብነግርህ ደስ ይለኝ ነበረ፣ ግን እንደሚደብርህ ገብቶኛል። አዲሴ ካጠፋው ልጥፋ። ሂሳብ ክፈልና እንሂድ። አዲሴ ግን ሁሌም ከጎንሽ ነኝ። ወከለቲስ አንተ ደግሞ ልጅ ከኮዝ አሁን ሰው ነው በካርታ ወዱ ብላ ብቻ። ምን ሆነሃል ወንድሜ? ሰብሮ ልሳቀው። እሱ ምንድን ነው? ባግ ነው። ቅልጥሙ መራቁ እንዲጠግነው ነው። አኑ ከቤት ገባው አይደል? እኔማ አንተ ይቅርታ እንድጠይቀው ቀድሜ መምጣቴ ነበር። እነሱ እየመጡ ነው። እሺ እሺ እሺ። ወራ ተሻው ተኔ አገር አውጥቴ ምን ወይ ነው እንዴ? እኔ ነው እንደዚህ ያደረኩ እንዴ? እንዴ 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 እንዴ! ወይ ያው አንተ ምን ያማል እንዴ? አው የዘራው ዝራው ጻጽቶ ይሉ በቃ ኦራይት ብሏል። ኦራይት እንዲለው አይደለም ይቅር እንዲለው ነው ባለው። ይቅርታ ብሏል አላልኩትም። ይቅሩ ካላልኩ አንነሳው። ወይ ያው ፒተር ሞት እናፈቃለን ብላ ተረስተ ነበር። እኔ ምልሽ ያቺ እዚህ ከእናንተ ጋር ሰራ የነበሩ ያቺ ጽይሟ ፍሬንዳችሁ የት መረሸች? መቅዲ ወይስ ሊሊ? ሀጊ ምናምን ከሀጌ እኔ ቆንጆ እኛ ሊሊ ነው የምንላት። ሊሊ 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 ታውቂያለሽ? እሷን የምትመስልችክ የሆነ ቦታ አረፌ መጣው። ሼባው ጠራኝ ሼባው ጠራኝ። ኧረ
ከሆነ በእናትሽ ነጨርሽልኝ። እዴ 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 የሼባ ፈልጋለሁ፣ በጣም ፈልጋለሁ። በሰላም ነው የፈለግሽ? ስለዛ ስለ መዳፉ ጉዳይ እንደው። ኦኬ። ታ ከምነግርሽ በላይ ያመታት ጓደኛዬ ነው። ጓደኛ? አዎ፣ ልጅ እያለሁ ጓደኞቼ ሲያሾፉብኝ፣ በአባቴ ስብና ሰው ሁሉ መጠቋቆሚያ ሲያደርገኝ፣ ይሄ ሁሉ ሲሆን ብቸኝነቴን ያስረሳኝ ሚስጥሬን ሸሽጎ የያዘልኝ ባለውለታዬ ነው ይሄ ቦታ። አንቺን ለምን እዚህ ይዤሽ እንደመጣሁ አላውቅም። ምናልባት ብቸኝነቴን ስለጠየቅሽኝ ወይ ደግሞ የቀረብኩሽ መስሎት ስለተሰማኝ ይሆን አላውቅም። ለምን ይህን ሁሉ እንደምነግርሽ እንኳን አላውቅም። ሚስጥሬን የነገርኳት የመጀመሪያዋ ሴት አንቺ ነሽ። አየህ አዲስ፣ በህይወት ስትኖር በርካታ ችግሮች ሊያጋጥሙ ይችላሉ። ምናልባትም መፈጠርን እስከምጠላ ድረስ የሚያማርሩ እንደ ሬት የሚመሩ በርካታ ችግሮች። እነዛ ችግሮችን ማለፍ ከቻልክ ያኔ አንተ ስኬታማ ነህ። ብቸኝነት መምረጡ ግን ለችግሮች እጅ መስጠት መስሎ ይሰማኛል። እውነቴ እኮ ነው አገር ቤት ጓደኞቼ አካባቢ ሰዎች ወንድምነትና የእህት ፍቅር እንደማር ይጻፍሳል ሲሉት በጣም ካናው ነበር። ወንድም እንዳለ ስታቅስ ቅጽል ሲያደርገው የነበረ ቅናት በወንድሜ የፍቅር ማር ድራሽ አባቱ ጻፈውት። ጨረስኩት። ይሄ ለአንቺ ነው። እጅ ደግሞ ለአንተ ናት። አገር አገር ናይ ጉዲ ናይ ጉዲ አገር ምንድን ነው ይህ? ምን እናደርገው? ተመልከች ተመልከች፣ አያቸው። አስቦት እንኳን አይመስለኝም። ለምንድን ነው የማያስበው? እሱ ጭንቅላት የለም እንዴ? ካልፈለጋ ደግሞ አልፈልግም አይልም። ለምንድን ነው የሚረጋጋው? አልረጋጋው። ባቆ እኮ የክብር ልብስ ነው። እኔ ስለናቁ አይደለም እግር መረጋገጫ አደረገው። ይሄ ከማየው እዚህ ጉድጓድ ውስጥ ቢገባ ይሻል። አልረጋጋው። ሀገሬ ይገባል። አልረጋጋው።
እንደምት ንፍክስ ነው ወይ ኦካላቲስ ኦካላቲስ እት ነው አለከው ትለዋለሽ በል ቻርጅ አለው አልኩ ቻርጅ አለው ባካ እቺ ወዳለው ከላተስ እኔ ራስ ብሎ ከሀገር ድረስ እዚህ መጥተው እንትል ለዋል እንዴ ጋር ምላጩ ሆሽ ኦሲ ኦለዳ ቢያና ዳፔ አሬባ ነማት ይሄዳል በባዶ ቤት ጥሎ ቤት ክፉ ነገር ቢቀጥቦ መልሶ አዝሩ እኔ ነኝ ምን ነው ዳሞ ጥልዳብሎ የዛ የባል ሀገር ጉዳይ እንዴት ነው? ቤት ተዘብዝፏል አይደል? ቤት ውስጥ መሸመን የለበትም ብሎ አባ የሆነ ሽመና ቤት ነገር ከፍቶ እሳቸው ግን በእናንተ ንብረት ምን አገባቸው? በእናንተ አትበለኝ እረዳሃለሁ ስትለኝ ሁሉንም ነገር የነገርኩ በእናንተ እንድትለኝ አይደለም። እሺ በአንተ ንብረት ምን አገባቸው? ለነገሩ ከገጠር ራሱ ይዞት በመጣው ብር ነው የከፈቱለት። የእናቱ ዥንጉርጉር ይባላል። እንደ አባት ግን የተሽጎረጎር አላየው። ለእኔ ሀብት ሳይሆን መከራ ነው ያወረሰኝ። ለነገሩ ባክ እናት እውነት አባት እምነት ነው። ወይኔ አገላለጼ አሁን ትግላችንን የምንጀምርበት መገነጢሳዊ ያሳምቶልኛል። ምንድን ነው ወከለቲስ ወንድሜ? ይኸው የምትወደውን ጠጅና ስጋ ይዤ ለመጣሁ። እሺ አጊ ግማሹን ጥበሹ። ወከለቲስ እኔ እኮ በጣም ነው የምወድህ። እኔም እኮ እወዳለሁ። አትወደኝ? እወዳለሁ። አትወደኝ? እወዳለሁ። ብትወደኝማ ኖሮ የአባታችንን ውርስ እንድሰራበት ትፈርምልኝ ነበር። እንዲህ ፈርመው ትፈልጋለህ? አዎ አንተ ፈርማለሁ። አሁን ላምጣው ትፈርምልኝ አለ። አንተ የሚበልጠው ምን አለ? ፈርማለሁ። በል ፈርምልኝ። ምን ሾኮልኪ ነጋ ብዬ ባሉበት በጠዋትም ፈርማለሁ። አባ በእኔና በአንተ መሀል ምን አገባቸው? ብዬ ባሉበት ነው የሚል ፈርሞ፣ አለበለዚያ አባታችን እናሳዝናለን። አባ ይህን ቢያዩ እኮ ደስ ነው የሚላቸው። ግድ የለህም ተው። ዋጋው ይሰጠዋል። እንዴት አድርገው እንደሚቀጠቅጡት ይታየኛል። ምን ፈለጋችሁ ነው? አናግሬያት መጣሁ። ቆይ እኛ እንዳስደበደብነው ግን በፍጹም መታወቅ የለበትም። ወርቅ ይዤላችሁ መጣሁ። አለን መወገድ ስላለበት ሰው አድራሻና ማንነት ንገረኝ። መወገድ ማለት መገደል? እስከ ጋና በር ድረስ እያንቀዠቀዥን ልንሸኝልን እንችላለን። አንድ መጣው። እንዴት ነው? እንዴት ነው? እንዲገደል ትፈልጋለህ እንዴ? አይ ይቅር፣ በደንብ ከደበደቡት ይበቃል። አኩኩሉ ድብብቆች መጫወቱ አይበቃ? በደንብ ያቸው፣ ወላጆቼ ናቸው። ቤቱ ነበር እያልኩ ምነግርሽን የቤተሰቦችን ህይወት ነግርሻል። ባልሳሳት ይሄ የእነ አዲስ ቤት መሰለኝ። ተሳሳሻልም አልተሳሳትሽም። ያልተሳሳትሽው ቤቱ የእነ አዲስ መሆኑን አምነሽ መቀበልሽ ነው። የተሳሳትሽው ደግሞ እውነቱን አለማወቅሽ ነው። የእውነት ተረት በድሮ ጊዜ ፒተርና ቤተሰቦቹ ሙድ ያለው ህይወት ይኖሩ ነበር። ከእለታት በአንዱ ቀን የፒተር አባት ንግዱን ለማስፋፋት ብር አስፈለገው። እናም ከአውሬው አዲስ አባት በአራጣ ተበድሮ ለመክፈል ቤቱን ጭማዳ ሲያዘው፣ ከዛም አባቴ ብድሩን ለመክፈል ለፋ ግን አልቻለም።
ይህን እውነት መቀበል ያቃተው አባቴ በንዴትና በብስጭት አፈር ገባ። የምትወደው የባሏን ህይወት በግፍ የተነጠቀችው እናቴም መጨረሻዋ ይሄ ሆነ። አላሳዝን? በጣም አሳዝናል። ሰላም ነው? በቃ ነው ማጅራት ያለት ማጥሮ? ጀማን ምን ነው ነው እንትን ነው? አዩ ሲጋ ይዞ ሲመጣ መንገድ ላይ ይጠብቆ ካፕቲን ማጋክሩ ዘውጭ ምንም ሳልናገረው ደብደቡ በግሴ ላይ አለ ገንዘቡ ሙሉ ጫርጎ ወሰደ። በቃ አሁን እንደጀመሩ ሳይጨርሱ ይሄን ሀገር ቶሎ ለቀመ ይሄዳል። ወላ ግን ማለደው መሄድ አለብህ። አለደው ይሄ ሀገር እንደናንተ ሀገር አይደለም፣ በጣም መጥፎ ሀገር ነው። እንደውም ስለደበደበት ዳስ ብሏል አለ። እህ ዳስ ምን እንደምትቆረቆሩ አለ እንደምትወደው አላውቁ ለካ አንተ ያለው ይወዳል። ወከለቲስ ሆ እኔኮ ተፈጥሮ የሆነ ፍቅሬን መግለጽ ስለማልችል ነው እንጂኮ ወዳለሁ። ፍላጎቱ የለህም እንጂ ለውርሱ ፈርሜልህ የሞደዴን ልክ ባሳይ ሁሉ ደስ ይለኝ ነበር። አንተ ነህ እንጂ ማቶደኝ ወዳለሁ። አቶደኝ ወዳለሁ። አቶደኝ ባክ ወቶደኝ ማኖሮ እሺ ብለህ ትፈርምልኝ ነበር። ስማ ተነጋግራን ጨረስነው። አሁን ደግሞ ቀጣይ ስራችሁ በጣም በጣም ቀላል ነው። እሺ እየመጣ ነው። እንደገና ልትደባድቡት ነው? ዛሬ አንዳችሁ ቀላል ነው እንጂ ጫፍ ያትነኩት። ያ ይቅርታ ልንጠይቅ ነው የመጣ ነው። እኔ ነው እንደናንተ ደብደባ አይደለሁት። እስካብር ምስጋና ይድረሱ። ያ አንተ መደብደብ ፈልገን አይደለም፣ ገንዘብህንም መውሰድ ፈልገን አይደለም። ታዘን ነው። ማን ነው አዘዘ? ያስደበደበን ሰው ማንንም ማወቅ ትፈልጋለህ? ቀላል ነው እነግራለሁ። ከዚህ በኋላ ለማንም ምንም እንደማትናገር ቃል ግባለሁ። ይሄው እንዲበይ ይሙት በለው። ሼም ማን ነው ሼሙ? ያስደበደበ የገዛው ወንድም አኔ ወንድሙ? አ አራጊ አርጎታ እንደባለ ባግዘይ ብትደባድቡትም አላም ነው። ወከለት ሳለለ ስም እኛ ካንተ ምንም ፈልገን አይደለም። ያው ለገንዘብ ኦይ ለምን ነው ለኔ የምትናግሩ? አንተን ለማስደብደብ የተዋዋለን ብር ስላልከፈለ በቃ አሁን ሳመክ። ልጅ በሰላም ያመሸ አይመስለኝ። ምን ይሆናል? ባላገር ድሮም ትንሽ ነቃ ሲል ከከተማ ልጅ የበለጠ ነው ይመስሉ። ጀማሪ ዲያቆን ሲባል አልሰማሽ? አይመስለኝም። ትላንት እንደዛ ተደብድቦ መጣ፣ ዛሬ ደግሞ እስከዚህ ሰዓት ድረስ አመሸ። ምን አስጨነቀሽ? ጥጋቡ ሲበርድለት ይመጣል። ወከለቲስ እንኳን የሚጠግብ አይነት ልጅ አይደለም።
ይሄ ቤት እኔ እንደዛሬ ደስ ብሎኝ ነው ችግር አለ? ካፍቶኛል። ምንድን ነው እንዴ? እድር ልብ አርጋሽ ለብቻ ትርጉም የለም። ይሄ ሞርወራ ግን በመካከሉ ገብቶ ትርጉም አለ ነገር እንዲሰጥ ያደርጋል። ድሩ ሰው ነው። ሞር ወራ ደሞ ፍቅር ነው። አልገባኝም። ለምን እንዲያልክ? የተፈጠረ አዲስ ነገር አለ? ምን አለ? እንደው በዛው ቦታ ግሩ እንደው ባይመለስ። እሱ ተመልሶ እንኳን ቢመጣ እኛ ሳንሳነፍ ቶሎ ቶሎ ብለን ነገሮችን መቸነጅ ነው ያለብን። ምን እኔ እኮ ከዚህ በላይ እኮ ቆይ ምን እናድርገው? እኔ እኮ ግራ ገባኝ እኮ። ቺኳን በጥቅም ይዞ እሱን ከጌም ውጭ ማድረግ። ሷሽ የምትል አይነት ሴት አለች ባክ። ዘንድሮ እኮ መኒ ስማ፣ ገንዘብ የማይቸንጀው ጭንቅላት የለም። ወይኔ ወይኔ፣ አገላለጽ ወይኔ አገላለጽ። ከበይ ሲመጣው ጥሩ ፊት አያሳይም። ሰውን ማኖር እኮ ፍቅር ነው። እሷ እኔ አወድ በል እንደ ስትል ሰው እንዳይሰማ። አሁን ይህን በውስጥ ይዘህ ከቤት ትቀራለህ? እኔ ማ ወንድሜ ነው በስቁም የሚይዝ የሚያኮርፍ አንጀት የለኝም። በልሻው ነው ካብላ። አባ ሁለቱም የተለያዩ ሰዎች ናቸው። ከአንድ ዘር እንኳን የተገኙ አይመስሉ። ልጄ ይቺ ዓለም ሁለት ናት። እውቀትና ድንቁርና፣ ሀብትና ድህነት፣ ጨለማና ብርሃን፣ እውነትና ኃጢአት፣ ሁሉን ሁለት ሁለት አድርጋ የያዘች ዓለም ውስጥ ነው የምንኖረው። እንደኔ ግን ሁሉም ነገር ላይ የፒተር እጅ ያለበት ይመስለኛል። ግድ የለሽም ልጄ፣ ለሱም ቢሆን መፍትሄ እናበጅለታለን። አንቺ ብቻ ቻይ። ለምን መጣ? ጥጋብ በረደልህ? እዛው አይሻልህም ነበር? ይሻለው ነበር። ታዲያ ማን አለ? ምን አረጋል? አልናገረው ቃሏል። ምን ወከለት ናራተን ብላ እስከ መቼ ድረስ ነው አንተ ተቀመጠ በታክሲው ማንም የሚፈነጨው? ያው ምንም ምክንያት አልፈልግም። በዚህ በወጣትነት ጊዜ ካልሰራህ መቼ ልሰራ ነው? እኔም ባባ ሐሳብ ስማማለሁ። እንዴት ነው አሞ? ቡናውን ሳልጠጣው ቀዘቀዛል። ላሙቅልህ? አሞቅሽልኝ እኮ። በሉ እኔ ልሂድ። ልጅ ሀብተ ሚካኤል። አቤት። እንግዲህ የነገርኩህን ልብ በል። ልጅነት ተመልሶ አይመጣም። በሉ ሰላም ያውላችሁ፣ ደህና ዋሉ። እንዴት ነው ምቾት ምናምን እየሰጠዋቸው አይደለም እንዴ? ለሁለቱ ሳይሆን ለእሳቸው ማለት ነው። አዲስ ዋላ ገበያ መሄድ ፈልጌ ነበር።
ችግር የለውም ፒተር ያድርስሻል። ገበያ እኮ ነው መሄድ የምፈልገው። ወዴት ነው የምትሄደው? መጀመሪያ ሰላም ብንሸምታ ይሻለው። ደውረች አሎ ዲ ምልክ ግባና እንሂድ። ሚስ ሊሊ ብትወርጂ ይሻላል። ምትነግረኝ ንገረኝ እና እሺ ቶሎ እንሂድ። ኦኬ ይነገርሻል። አየሽ ሰዎች መዝናናትን ማግኘት ሲፈልጉ እንደዚህ ያለ ሙድ ያለው ቦታ ይመጣሉ። እኔ ደግሞ ትንሽ ከነዚህ ሰዎች ለየት የሚያደርገኝ ሰላሜን ከሚበጠብጠኝ ሰው ጋራ ሰላሜን ለማግኘት መምጣቴ ነው። አልገባኝም። ሸርሙጣነትሽን መናገሬ ግልጽ ያደርግልሻል። ሊሊ ከዛ ከሼባ ጋርም ታሰሩትን ጥሳስ እንዳለ ደርሽበታል። አይ ቆሽቋሽ አላዳቸው ለዛ ለባለ ሀገር መሰጠት አለባት ምናምን የሚለውን ነገር ማስቆም ትዩ አንቺ ብቻ ነሽ። አንቺ ቆይ የነገርኩሽ የቤተሰቤ ታሪክ ትንሽ አያሳዝንሽ? አለበለዚያ ቅጣቴ ከበድ ያለ ይሆናል። በዚህ ቀለበት ውስጥ አጥበሻል። ከዚህ ቀለበት ውስጥ መውጣት የምትችው በእኔ እገዛ ብቻ ነው። ገባሽ? እኔ አይደለሁም የእስካሁኗ አልወዳት የኖርኳት እድሜ ስጋና ነፍስ ይዤ የመጣሁት ምድር ለመልካም ነው እንጂ አይደለም ለችግር። አጊ ምን ነው? ምን ሆነሻል? ሰሞኑን ውስጥ የጦር አይደለም ለዛ ነው። አንቺ ሰሞኑን ነው? እኔ ያለው አይደል እንደ ከማልፈልገውና ከሚያስጠላኝ ሰው ጋር አድሜ ሙሉ እየኖርኩ መስቀይ። ሀጊ እኔ ከዚህ ልጅ ጋር ብኖር በፍጹም አልፈልግም። ለምን? መልካችን አይመሳሰል፣ ባህሪያችን አይመሳሰል፣ ከጀርባችን እንኳን ማንመሳሰል። ሰዎች ይሄው ወንድም ተብሎ መጥቶ የአባቴን ሀብት ሊቀራመት። እስኪ በእኔ ቦታ ሆነሽ አስቢ። አላሳዝን? እድሜም ሙሉ ስጠብቆ የኖርኩትን የአባቴን ሀብት ድንገት ይሄ ዥልጥ መጥቶ። አባትህ እኮ ለሱም አባቱ ናቸው። በምን አውቃለሁ? እናትየው አባባን ሸውዳው እንዳልሆነ በምን አውቃለሁ? ይልቃጊ ያንቺ የሰሞኑ ትካዜሽ የሆነ ከገንዘብ ጋር የተነካካ ነገር ይመስለኛል። አንድ ሀሳብ አለኝ። እሱ አንቺን ይሰማሻል እና እንደምንም ማሳምነሽው ተባብረን እንዲፈርም እናደርግለው እርሱ። ከዛ የአባቴን ሀብት እናስለቅቅና እኔም ላንቺ ጥቅም ያለ ገንዘብ ከፍልሻለሁ።
ይሄ ነው ሐሳብ? አዎ። ምን አለበት ደግሞ አንቺ ራስሽ ይሄን የመሰለ ተፈጥሮ ይዘሽ ሰው ቤት ሰራተኛውሽ ለገንዘብ ብለሽ አይደል? አዝናለሁ። ይሄን የሚያደርግልኝ የለኝ። ዛሬ ምን ማማሮ ስለቆንካ ነው? እሺ። ናንካ ደሮ ለኦና ምን ማለት ነው? አንቺ በጣም ጥሩ ሰው ነው ማለት ነው። አጊ ለነግርሽ ፈልጋለሁ። ጥናት ላይ ነኝ አሁን። አንቺ ጋር ደሞ ምን ሆኖ ነው? ዝም ብሎ ኮፊያ ነው። ሁለታችሁ ደግሞ ትቆራረጣላችሁ። አልፈልግም። ቀላል ሰው አይደለችም እያልኩ ሞክር ብለኝ ይሄው አጣለ። ደሞ ምን ሷ ተጣላች? አልጣላችም። አታኖር እያኖርካት እንጂ አይምሰል። አሁን ራሱ ስለተጣላን ጥሩ ስሜት ልኝ የሆነ ነገሯ ተመችቶኛል። አዲሴ ፎንቃ ሰኪክ ብሎብሻል። ኦኬ የፍቅር ህይወትሽ መንባብ አለበት። አንቺ መዳፍሽ ነው። ተው እባክህ። ያንተ መዳፍ ማንበብ ፍዳ ነው ጀመረልኝ። ቆይ አንተ ቆይ መጨነቅ ያለብህ ብቻህን ማግኘት ስላለብህ ሀብት አይመስልህም? ፈልጌው ነው እንደ የምጨነቀው። በቃ በሆነ መልአክ ታረቃታል። ከዛ በኋላ ተታታታታታታታ ስማ፣ የዘንድሮ ሴቶች እኮ ቆንጆ መላስና ይሄ ካለ እዚህ ላይ ናቸው። ሞት መጀመሪያ እንደወደድኳት እርግጠኛ መሆን እፈልጋለሁ። አሁን ግን መታረቅ ብቻ ነው የምፈልገው። በቃ ወከለትስን እኮ አስታርቀኝ ብትለው እምቢ አትለው። ማ እኔ እሱን አስታርቀኝ ልለው? አላደርገው። ነፍሴ እምትፈልገው ለማግኘት የማትሆነውን ትሆናለህ። ወይኔ አገላለጽ፣ ወይኔ አገላለጽ፣ ወይኔ አገላለጽ። እየጠጣሽ መብላትም መጠጣትም አልፈልግም። ከዛ ዜ መጣው። አሁን ስንት ሆና የመጣውበትን ጉዳይ ልንገር። ምንድን ነው ንገረው። ሀጊ አኩርፋኛለች መሰለኝ። እና አንተ እኔ እንዳስታርቀው ነው? አዎ አስታርቃለሁ፣ አስታርቃለሁ፣ አስታርቃለሁ። በቃ አትደጋግመው። እሺ እሺ፣ በቃ ለዚሁ ነው የመጣሁት። ወይ ግን ለምንድን ነው እኔና አንተ የእሷን ያክል እንኳን ማንቀራርበው? እንግዲህ ከዚህ በላይ አንገባ። አንገባ ማተማ ቱ ጦሳሻ። እሺ በቅድሚያው እንደምን ዋላችሁ። ከዚህ በመቀጠል ወንድሜ እኔን አክብሮ ስራው ድረስ መጥቶ ጎትኩቶ ጫጭቆ ሽማግሌ ሆነን በማላቱ አመሰግናለሁ። አጋሪም ላይቅርታ ምንም ሳትሎ እሺ በማላታ ካሉ በማሰግናለሁ። እስቲ ተሳሳሙ። ይቅር ለእግዚአብሔር ተሳሳሙ። በዚህ ደስታ ላይ ደግሞ
ፊርማውን ፈርመሽ ብታስደስቺና በሬውን ነበር ምን በላ ምንድነው ዘባርቀው ዝምባል አሁን ሁለቱም ለኔ ጥሩ ስሜት አላቸው እርስ በራሳቸው ግን አንድነት የላቸውም ዋናው ነገር ላንቺ መልካም ስሜት ማሳየታቸው ነው እንግዲህ ሁለቱን አንድ ሊያደርጋቸው ሊያስተባብራቸው የሚችለውን ነገር ትፈጥራለሽ ዛሬ ደሞ ሻማው ምን እናስመልክቶ ነው? ትላንትና አምስት ነበር አቡዬ ነበሩ ዛሬ ባስድም ስማ ነበር አይደለም ዛሬ ተወለድኩ በቀን ዋው በቃ ዛሬ ማታ ወጣ ብለን እንዝናናለና በጣም ጥሩ አሳ አንተ ማን አለ እኔና እሷ ነን ምን ሄደው ከሄድንማ ሁላችንም አንድ ላይ ነው ምን ሄደው አሹ ምን ተሆነ አኔ ዘራው ነው የምትለብሰው እኔ ገዛውት ላት ነው የምትለብሰው አንተ ዘማው እንዴ አኔ ዘራው ነው የምትለብሰው እኔ ገዛውት ላት ነው የምትለብሰው ነው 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 ስማ 650 ብር አውጥቼ እኮ ነው የገዛውት አቤቱ አአ አንተ ብር ነው አውጣው አኔ ደሞ ላቡ ነው እጅ ጥባቁ ስማ ያገር ልብስ የሚለበሰው ለአውድ አመት ነው ዛሬ አዘቦት ቀን ነው ማን ነው አለ አው በቀን ቀን ነው የሚለበሰው በቃ እንግዲህ ራስ ጉዳይ ነው እሱ የኔ ጉዳይ ነው ሁለታችሁ ማምጣት አሹ እኔ መረጨ ለፍሳለ ምን ነው ምን ነው አይ በቃ ምን ምንም እኮ ምንም የማንኛውም ይተላብሱ ይመስላል ለኔ ቢራ ወርደ ያለ የለም እሺ በቃ ታጂ ምን በቃ እሱም የለም አንተ ምን አስቀሃል ሲሲቁ ታይቷል ታከ እብትሱ ኦላ ካሮ ይባላል ቢራም ጭለት ሻላል ብላሽ ነው አጋጭ እሺ የትላንት ማንነታችንን ነበር ብለን እንድንተረክ ያበቁን ቤተሰቦች የዛሬ ኑሯቸውን ነበር ብለው እንድተረኩ
የታሪካቸውን መቋጫ ረቂቅ ጽፌ ተፈጸመ ምልበት ቀን ተቃርቧል። ያኔ አንቺንም ያዳንኩሽ አባቴንም ከመቃብር ያስነሳው መስሎ ይሰማኛል። ምንድነው ጥሩ ሙዚቃ ያለ ምንድን? ዲጄ ወላይተኛ ክፈትልን። ሆዴ ተቃጠለ። ትኩስ ወተት ጥሩ ነበር። በቃ እኔ ጋር መድኃኒት አለ ይዤ ማጣሁት። ነይ ሆስፒታል። እት ነው ዘምቴ ሆስፒታል። ምን ነው አጋን ተፈተነ? ምን አለ እዚህ ይሻላል? በምን ነው የምታሻል? ልቀቀት። አንተ በሽተኛ ነው እንዴ? አንተ ልቀቀት። ሰው አልኩ ናገርኩት። እንደውም ተውት ተኝቶኛል። አይቤ ምን ምን ነው ምን ነው? ምንም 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 አሁንስ ከምችለው በላይ ከቁጥጥሬ ውጪ የሆነ ብቻዋን ላገኛት እንኳን አልቻልኩ። እኔ ግን ዝም ብዬ ሳስበው እሱም ቺኳ ላይ ጆፌ ሳይጥል አይቀርም። ምን እንኳን ጆፍ ለምን እጥሉን አይጥል? የት አባቱ ያገኛት? ፍሬንድ አትናቀ አትናቅ ፍሬንድ የተናቀ አስናቀ ሲባል አልሰማ። እኔ ደግሞ በጣም ተመችታኛለች ነፍሴ። አንዳንድ ነገሮችን ማጣራት ግን አሪፍ አይደል? ምን ማጣራት? እሱ ምን እንደሚያስብ። ምን አስባለሁ? ስለምን ነው? ስለ ሀጊ ምን እንደሚሰማ ማወቅ ፈልጋለሁ። ልቡ ላይ ችግር አለ። ሀገር ደሮፔ ሲቀይስ በአማርኛ ንገረኝ። አፕሬ እኮ ነው። አትፈር ንገረኝ። ሀገርን አፍቅር ያሉ። አትንቀልቀል። እሺ ጥድፍ ጥድፍ አትበል። ሂሳቡ እኔ ነው የሚከፍለው። መሀል አናት ይከፈል። መሀል አናቱ ይከፈል። በመጀመሪያ ባለፈው በሰራሁት ስህተት ተጸጽቻለሁ።
ይቅርታሽን ፈልጋለሁ። ጥፋትናም ይቅርታ የሚጠይቅ ትልቅ ሰው ነው። ተቀብያለሁ። ሀጊ፣ ብዙ ነገር አስተምረሽኛል። በተለይ እንዲህ በከፋኝ ወቅት እንዲህ በህይወቴ ያላሰብኩት ዱብ እዳ ወርዶብኝ ግራ በተጋባሁበት ወቅት ብቸኝነቴን አስረስተሽኛል። ልቤን ወስደሽዋል። ሀጊ፣ አፍቅሬሻለሁ። አዲስ፣ እንደዚህ አትበለኝ። ምንም ልል አልፈልግም። አብተ ሚካኤል። አቤት። ባለፈው የነገርኩህን ከምን አደረስከው? ትንሽ ቢዚ ስለሆንኩ አላሰብኩበት። ጊዜማ ልሰጠው ይገባል። እንደሚታወቀው ወንድምህ የሚሰራው ስራ ከቤት ኪራይ እየዘለለ አይደለም። አባ፣ ለዚህ እኮ ነው ቶሎ የውርሱን ጉዳይ ጨርሰውልን እሱም የራሱን እኔም የራሴን ስራ ብሰራ የምለው። እንደው መንጃ ፈቃዱን አውጥቶ መኪናዋን ቤዛትስ? መንጃ ፈቃድ አውጥቶ አሁን ቀጠሮ አለኝ አባ፣ ቸኩላለሁ። ስለ መንጃ ፈቃዱ አስቤበት ነግሮታለሁ። የዚህ ልጅ ነገር ምን ባደርግ ይሻላል? ቆየ እኮ። ምን እባክህ፣ ሼባው በዚች መኪና ምክንያት ጭቅጭቅ ያደረገ ይመስላል። ጭራሽ ዛሬማ ብሎ ወከለት ስለምን አይዛት ማይለኝ መሰለኝ። ይሄ ያማቸዋል። ተዋቸው እባክህ። ይልቅ ስማ፣ ሀጊ እንደወደድኳት ከነገርኳት በኋላ ፍቅሬ የባሰ ጨመረ። ባይገርም ያን ባላገር ደግሞ በእጥፍ ጠላሁት። አንተ የምር ነው እንዴ ወደድካት? ያልተነካ ግልግል ያውቃል አሉ። ቆይ እሺ፣ መጀመሪያ አንተ አፈቀርኳ ስላልካ ሴት ምንነት ታውቃል? ያው አባ አዲስ የዋው እኔ ራሴ እባክህ እስከ ትላንትናው ምሽት ድረስ እንዳንተው ተሸውጄ ነበር። ማለት ስማ፣ እውነታውን ስነግርህ ላትቀበል ትችላለህ፣ ግን ትክክለኛ የማጣራት ስራ መስራት ልነግርህ እፈልጋለሁ። እሺ ቀጥል። ከባድ ሴራ አለ። እኛ አባ የምትላቸው ከበስተኋላቸው ሌላ ተልእኮ ይዘዋል። መሳሪያቸው ደግሞ ሀጊ ነች። ተልእኮ? አዎ። ተኝ ሼባ፣ እንደምታያቸው ዋዛ እንዳይመስሉ። ስማ፣ አላማቸው ወከሊቲስና ሀጊን በፍቅር አስተሳስረው አንተን ከጌም ውጭ ማድረግ። ለዚህ እኮ ነው ሀጊ ከምትሰራበት የሴተኛ አዳሪነት ህይወት አስወጥተው እናንተ ቤት የቀላቀሏት። ምን? ባጭሩ ሀጊና ሼባው የአባት ሀብት ተቋዳሽ ሆኑ ማለት ነው። ታምናለህ? ቤቶች ወከለቲስ ታላቅ ሰው ዛሬ ከየት ተገኘኩ? አጣብቶ ነው። ምን እባክህ፣ እግረ መንገዴ በዚህ በኩል ሳልፍ ወንድሜን ሀይ ልበለው አልኩና ጎራ አልኩ፣ አጠፋው። አሽው ጭሮ አረኩ። ወከለቲስ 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 ዘም አበየሳይ ግን ከሆነ ሴት ፍቅር ያዘ ይመስለኝ። ማ አኔ ነው ራስ ሙት አይነ ቀላል ያወራል። አንተ በሽተኛ ነው እንዴ? አፍ እንጂ ተመቼ ጀምሮ ደሞ አይኑ ማውራ። ፍቅር ያዘው ሰው በአይኑ ነው የሚናገረው። አሁን አንተ ፍቅር እንደያዘ አልነገርከኝም። አይንህ ግን አንተ ወንቂ ጮንቃይ ነገር ነው። እኔ እንትን አገሪን በቃ አንተ ያውቀዋል። አፍቅራታል? አውቃል አልኩ። ምስጢር ነው ጮጋ ከአንተ ፊት ለአዲስ ብቻ ነው ነገርኩ። አዲስ እንደምታፈቅራት ያውቃል? ብልግና ነው።
አጋሪን ማብቀሬ ነው አንተ ብልጉና ወንድም ነው እንጂ ይሄ ባናገር ነው ብሎ በገዛ ወንድሙ ላይ እንዲህ ጭንቅላት ይሌለው ደደብ እንደምታፈቅራት ያወቀ ነው የሚጠይቃት ምን ብሎ አፈቅርሻለሁ ብሎ ነው እኔ አላምን በግድት አምናለሁ ኢን ማይ ላይፍ እንደዚህ አይነት ደነዝ ገገማ ፍልጥ ሰው ነው አይቻላቅ በፍልጣናቱን ነበር መሰንጠቅ ከባድ ጀለስ የናፈክሽውን መላ ሜዳ ላይ ለማንበትነሽ ሸብ የመበሰስ ትፈልጋለሽ ይሻለኛል ፍሬንድ ተረጋጊ ስንቶር ልረጋጋ ነገሮች ካሁን በኋላ ከበድ ይያሉ ነው የሚሉት ይውልሽ ሰሞኑን ሳጣራው የነበረ አንድ አሪፍ መላ አለ ግን እርግጠኛ ሰው ልንገርሽ ብዬ ነው ምንድነው ይውልሽ አንድ ሰው ካበደና ማበዱ ደሞ ባኪ ማስረጃ ከተረጋገጠ በሱ በኩል ሊፈጸሙ የነበሩ ነገሮች በጠቅላላ በሶስተኛው ግን ሊፈጸሙ ህግ ያስገድዳል አገኝሽ እርግጠኛ ነኝ አግኝተሽኛል ማሳበድ ቴንክ ዩ እንዴት ያብዳል ያቂ ማስረጃ ቢያስፈልግስ ሰው ይባንንብንስ የሚለውን ነገር ለኔቱ ቢታሪው እናቱ ከሆነ ለወንድ መስሉ እማ ፈቅራት አጋሪን ማተዋለብ እሱማ ገኘው ደስታ አኔ ደስታ መጀመሪያ ግን እናቱ ላረጋግጥ ምንድነው ሰዎቹ አመጡትም እንዴ? ፍሬንድ ተረጋጋ። የረጋው ወተት ቂቤ ይወጣል። ረጋበ። አዲያ። እክሶ ረማን ነው የሚታመነው። መጡልኝ። እንግዲህ አልጋ ሊዙ ነው። እኔ እዚህ ቤት መግባት አልፈልግም። ለምን? ምን አትፈራሽ? ፈርቻ አይደለም። ካልፈራሽ መግባት ነው። እሺ ባይሆን ለምን ሌላ ቦታ እንሄድ? አይሁን። ሰመጡልህ? እረ ምን አይነት ዘመን ላይ ደረሰ? እረ ምን አይነት ጉድ ነው? እረ ምን አይነት ጉድ ነው? እሺ አሁን ሳመንክ? አመንክ? ፈረስ ያደርሳል እንጂ አይዋጋም። አለማማን ያንተ ድሻ። አሁን በቃ አልጋ ይዛሉ በፍቅር ሰመመን ውስጥ እየተሳሳሙ ወይ ሊልዬ መጣውሽ አቤት ምልታዘዝ ለኔ ደብል ጂን አምጣልኝ ምልታዘዝ አሃ የሆነ ነገር ማጣጪ ለኔም ጂን አምጣልኝ አዎ እንደዚህ ነው የሚያምርብኝ Cheers. ለነገሩ ስንት ጊዜ እንጋጫለን? ሊሊ ሃጊ ሊሊ ሁለት ስም አንድ ስብዕና አታላይነች ያች ልጅ አታላይነች ይች ልጅ አታላይነች ከዚህ በላይ እዚህ መቆየት አልችልም ምን
ወደ ቤት ልሂድ ትይውናል እኮ አንቺ አታፍ ለነገሩ ብታፍሪ መች 3 ቁጥር ታርጋት ለጥፊ ነበር ስሚ ከዛ ሽማግሌ ጋር ያሰራችሁትን ያላወቅኩብሽ እንዳይመስልሽ ያንቺ ጉዳይ እዚህ ላይ አበቃ ከእንግዲህ የሚቀረኝ የዛ የባላገር ጉዳይ ብቻ ነው እሱም ዋጋውን ያገኛል ሽ አታልቅሽ ማለት የተረከመ ቀን ቃንቺ እዚህ ትሰሪ እንደነበረ እሱ በምን አወቀ እዚህ ሰራን የሚያቅ ፒተር የሚባል ጓደኛ አለ ከሱ ጭማን የሚያቅ ፒተር የሆነ ጺማም ልጅ እናቱን ልቀፍለት እሱ ራሱ ነው ወንድሜ አገሬስ ዛሬ እኔ እናንተ ብቻ እንድንጫወት ነው የምፈልገው ይሄው ምትወደውን ጠጅጄ ልመጥቻለሁ በጣም ከዚህ በላይ እዚህ መቆየት አልችልም አሁን እኮ መሽቷል ባዮስ ይነጋት ይጀልሽ አዳሩን የሆነ ነገር ተፈጥሮ ሲነጋ መጠጣት አልፈልግም ዝቶ ነው ጥሎኝ ሄደው አባባ እንደዚህ እንደምንማደደው ባይ ጥሩ ነበር አዎ ጥሩ ነበር ተው በቃ አትለቅሶ አላለቅስም ለደስታችን እንዲሆን ይዤ የመጣሁትን ጠጅ ጠጣ አንተ በጣም ወልዳል እኔ በጣም ዛሬ አብሬ ልደረው ሃይ እኔ ከሰው ጋር ተንቼ ስለማላቅ እንቅልፍ አይወስደኝ ይልቅ ሳውን ጠጁን ጠጣ ደናደር
ትንሽ ሳትጮህ። አይ ጠጁ ነው መሰለኝ። ደህና አደር። እሺ ማይታ ላይ ደዳባ ያስቀምጫለሁ። ወንድሜ አንተ ያገኘው ቀን እንደገና የተወለድኩ አክዳስ ብሎ አባዬ አመሰከረ። ወገን አገኘው ብሎ ነበር። አንተ ግን ለማንኛውም ዳጎ ቢታ ሁሉ ነገር ባይኔ በብራቱ አሳየ። ወንድሜ ታኔ አላ ፍቅር ታንተ አላ ጥላቻ ተዚያ ቆይ የምትፈልገው ሀብትና ንብረቱ የኔ የጨምሮ አንተ ወንድሜ እንድትወስዶ ፓርኛል። ስለጠላኩ አልጠላው ስለጠላኩ አልጠላው። ሁሌም ልቤ ለአንተ ደጉ ይመኛል። Where is the patient? አላውቅም ግን ከታማሚው ጋር የመጣችው ልጅ ይሄን ደብዳቤ ለሳቸው እንድሰጥ አስቀምጣ ነው ሄደችው። አባ አንተ የሆነ ዛሬም የኔ መኖር ለሰዎች ህይወት መጥፋትና መለየት ምክንያት መሆኑ አቀረ። የት እንደምሄድ አላውቅም። ብቻ ግን ወደ መራኝ እንጓዛለሁ። ማረፊያን ሳውቅ ደውዬ ነግሮታለሁ።
ትያየ ወንድማማቾ በህይወቴው አዲስ እንግዳ እንደመጣው አላየኸኝም? በምን አይኔ ሊወጣ አባ? ጸጸት አስቃይ ህሊናዬ እረፍት ነሳይ አባ። ስራዬ አንገቴን አስደፋኝ። በምን አይኔ ሊወት? ምን ነው? የምፈልገውን ብቸኝነት አየሁት፣ ግን አልተመቸኝም። ሰው ራበኝ አባ፣ ሰው ራበኝ። ተመስገን ተመስገን። እኔ ደግሞ እንደምትፈልገኝ ስትነግረኝ ያው እንደተለመደው የአባትህን ሀብት ልትጠይቀኝ መስሎኝ ነበር። አሁን ገንዘብ አያስፈልገኝም። አሁን የምፈልገው ሰው ነው አባ። አሁን የምፈልገው ወንድም ነው። ሀጊንም ከነ ሙሉ ማንነቱ አወዳታለሁ። ሀገርንም ቢሆን እናንተ መሀል መቀላቀሌ ሰላምና ፍቅርን እንድትዘራ በማሰብ እንጂ ሌላ ዓላማ ኖሮኝ አይደለም አባ። አሁን ተጠምቄ ከኃጢአቴ መንጻት እፈልጋለሁ። እዚህ አንድ እናት ጋር ነው ያረፈችው እና መጣሁ፣ ይዣት መጣሁ። እግዚአብሔር ይማረህ። ይኸው ሰላም አትለኝም? እግርሽ ላይ መውደቅ ነው ያለብኝ። ሀጊ፣ አንድ ነገር እንድትተባበሪኝ ነው የመጣሁት። ምንም አዲስ ነገር የለም። እና አሁን ምን ማድረግ ነው የሚሻለን? እንግዲህ የመጨረሻ መፍትሄ የሚሆነው ደስ አይልም? በጣም እኔማ ብርቅ ሆኖብኛል። ያየሁት ነገር ሁሉ ይማርካል። ይህም ቦታ ላይ የኢትዮጵያ ውስጥ ረሀብ አለ ብሎ ለመናገር ይከብዳል። የእናንተስ ቤት ከውጭ ላየው መች ሰላምና ፍቅር የላቸውም ብሎ ያስባል? ግቢያችሁ ያምራል፣ ጓዳችሁ ሙሉ ነው። መተሳሰብና ፍቅር ስለሌላችሁ አይደል ይህ ሁሉ ሀብትና ንብረት ሳታጣጥሙ ይህ ሁሉ ጊዜ ያለፈው? ሀገርም እንጂ ነች። ሀገርንም ልክ እንደ እናንተ ቤት አድርግ አስባት። አሁን እሱ ጤና ሆኖ እንድናገኘው ብቻ ጸልይ።
ደህና ዋሉ ማማ። ከአዲስ አበባ ነበር የመጣ ነው ሰው ፈልገን። እዚህ አካባቢ ተጠቁመን ነው። ወከለቲስ የሚባል ሰው ያውቃሉ? ባለፈው አባቱ የሞተ ነው? አዎ። ኑ እኔ ወስዳቸዋለሁ። ጤናውን ግን ደህና ነው ማማ? ባለፈው ከአዲስ አበባ ስመጣ ትንሽ አሞት ነበረ። ጸበል ገዳም ተክለ ሃይማኖት ገብቶ አሁን ተሽሎታል። ውይ ዘመዳችሁ ነው እንዴ? ወንድሙ ነኝ። አላወቃችሁም መሰለኝ። ይቅርታ ወንድሜ፣ አንዴ ትጠራልን አለ ሀጋን ኦነካ በያና መላኮ ይቄ ምንድነው ያለው? ወይ ችግር አለ እንዴ? ማንንም ለማየት አልፈልግም ብሎ ከአዲስ አበባ ድረስ የመጣ ነው። ይቅርታ ልንጠይቀው ነበር። እሱ ግን በሩን ዘጋው። እንግዲህ መፍትሄው የሁለታችንም ንግግር በጥሞና አድምጠናል እና ጭማ ስገታ በተባለው የአገራችን እርቅና ደንብ መሰረት ከጥንት አባቶቻችን ጀምሮ በዚህ ዳኝነት ስርዓት ተጋጭተናል የሚሉ ሰዎች ተሸመጋግለው በፍቅርና በደስታ አንድ ላይ ኖረዋል። እናም ዛሬ ወንድመን በድየዋለሁ፣ አስቀይሜዋለሁ በማለት ብዙ መንገዶችን አቋርጠው የወንድሙን ይቅርታ መልስ ለማግኘት እፊታችን ቆመዋል። ወክለቲስ በላሁን የወንድምህን የይቅርታ ጥያቄ በንጹህ ልቦና ተቀበል። አየሽ እዛ ጋ ውበት፣ አዲስ ወይ? አሁንም ትወደኛለህ? እወድሻለሁ። ታፈቅረኛለህ? በጣም። ስለ ፍቅር የሚሰሙ ስሜቶች ውስጥን ምን ያህል እንደሚያሳምሙ ለይተህ ታውቃለህ? በሚገባ። አንተን የሚሰማ ስሜት ዛሬ እኔን እየተሰማኝ ነው። ወክለቲስን አፍቅሬዋለሁ። ደግነቱ፣ የዋህነቱ ልቤን ገዛው። ሀጊ፣ አንቺ በህይወቴ ላይ ትልቅ ቦታ ነው ያለሽ። ብቸኝነቴን ያስረሳሽኝ ሀጊ፣ የእውነት ነው የማፈቅርሽ። አዲስ
አንቺና ወንድሜን በድያችኋል። የበደሌን ቅጣት የማገኘው ፍቅሬን አሳልፌ በመተው ነው። ሀጊ ሂጂ ሂጂ ሀጊ። ሲቃይስ አፈቅርሃለሁ። አንቺ ወንድሜ ወዳ ከሱን አጥቆ አልወስዶ እኔ ነኝ ከመሃላችሁ ልወጣ የሚገባኝ። ወከለቲስ ያኔ ወዳታለሁ ያልኩ ውሸቴ ነው። ያንድ ዘር ፍሬ የሁለት ማዘል ልጆ አድገምት ያየ ወንድማማቾ በህይወቴው ዳ ማመና ቃተው ልቤሁ ስጋውን ከዳ ወንድማማቾች